ጎዳ ስኹምና ገዳይ ጉያ። የተከበራችሁ የመንግስት ከፍተኛ የስራ ኃላፊዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የአሶሳና አካባቢዋ ነዋሪዎች፣ አዲሱ ባለኃይሉ ትውልድ ወጣቶች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ የኢትዮጵያ ሕዝብ የአብሮነት ሐውልት በሆነው ታላቁ የኢትዮጵያ ህዳሴ ግድብ መገኛ እንዲሁም ከላይ ከወደቀብህ ማንጎ ከስር ካደናቀፈ ወርቅ ሊሆን እንደሚችል ገምት። እየተባለ በሚነገርላት የሰላም፣ የመሰባሰብ፣ የመቻቻል፣ የመከባበር ተምሳሌት በሆነችው የቤኒሻንጉል ጉሙዝ ክልል እና የእንግዳ ተቀባይ ህዝቦቿ መናገሻ በሆነችው አሶሳ እንዲሁም የአህመድ ናስር መታሰቢያ በሆነው በዚህ ድንቅ ስታዲየም ከእናንተ ጋር መገኘት በመቻሌ የተሰማኝን ልዩ ክብር ልገልጽላችሁ እወዳለሁ። ቤኒሻንጉል ጉሙዝ እንዲሁም አሶሳ ብዙ የሚታሰብበት ነገር ያለ ቢሆንም ስታዲየም ስላለን ሳለዲን ሰይድን የመሰለ ድንቅ ብሔራዊ ሀብት ያፈራ ለሀገሩ የሚያስረከበ ስለሆነ አሁን ያሉ ወጣቶች በዚህ ድንቅ ስታዲየም ያ ጥበባችሁን በማሳየት ኢትዮጵያን በእግር ኳሱም ማማ እንድትወጣ የበኩላችሁ ሚና እንድትወጡ በዚሁ አጋጣሚ ለታዳጊዎች፣ ለወጣቶች ማሳሰብ ፈልጋለሁ። የቤኒሻንጉል ጉሙዝ ክልል ህዝብ ኢትዮጵያዊ እንግዳ ተቀባይነት ያልተለየው ቸር ህዝብ እንደሆነ ሁሉም የሚገነዘበው ሀቅ ነው። ይህ ህዝብ ለኢትዮጵያውያን ወንድሞቹ ብቻ ሳይሆን ከጎረቤት አገር ሱዳን በስደት የሚመጡትንም ህዝቦች እንደ ራሱ ህዝብ አቅፎ ያለውን አካፍሎ የማኖር የረጅም ጊዜ ባህል ያለው በመሆኑ ከችግራቸው ጋር ተቸግሮ ከጉዳታቸው ጋር ተጎድቶ እንግዶቹን ያስተናግዳል። ይህ ባህሉ ለኢትዮጵያውያን ሁሉም እንደ ኩራት ይወሰዳል። በክልላችን በርታ፣ ጉሙዝ፣ ቦሮ ሽናሻ፣ ማኦና ኮሞ ብሔረሰቦች በተጨማሪ አማራው፣ ኦሮሞው፣ አገው፣ ትግራዋይ፣ ጉራጌው፣ ሌሎችም ኢትዮጵያውያን በአንድነት የአብሮነት ማቅ ተሸምነው በሰላምና በፍቅር የሚኖሩባት ህብረ ብሔራዊ ውበትም የሚታይባት ክልል እንደመሆኗ መጠን በመደጋገፍ ከልብ ከተጋን ህዳሴ ግድባችን አንድ ሳይሆን በርክቶ ሊሰራ እንደሚችል ጥሩ መነሻና ማሳያ ስለሆናችሁ በዚሁ የመደመርና አንድ የመሆን ስሜት የጀመርነውን እንድንጨርስ አዳዲስ እንድንጀምር ጥሩ ምሳሌ እንድትሆኑ አደራ ማለት እፈልጋለሁ።